سلام تنس تلين دمنا لاتشو دم سنة بتاتشو تامل كاتشو بيا لاتشو بتي أنا درجة سلام فكر كنا نتكلم دون لاتشو يتمني يوني تستناني إن كان درام تاتشو تستناتي فكر دنيا وناتشو دات فكر تاتشو بيت سب سلو ناتشو جيجا تامو مسكين علو عندهم دعمو بيت سب لارفو ناتشو سبسكرايب بما تركي بيت سب فونو يدور نكتب بما تقول دعمو بيجي جزء ملك أشوف فيديوهج لأن أنت عندي درس أشوف أدرجو كسام تجمعري كنا ستجمعو لايك ما تركي أشوف ناترسو لايك ستدربو لريلوتشي درس أشوف مالتنا መልካም ዛሬ ደግሞ ይዤላችሁ የመጣው ለጸጉራችን እድገትና ለጸጉራችን ብዛት ከፊታችን ለሸሸብ ጸጉራችንን የሚያስተካክል እንደምትመረቆት ይሄ የኔ ወጣኒ ጸጉር እጅግ በጣም ቆንጆ ሆነ ዘይት ቤት ውስጥ የሚዘጋጅ አዘጋጅቻላችኋለሁ እሱም ደግሞ ይሄን ይመስላል ማለት ነው ይሄን ዘይት እስካጠቃቀሙ ድረስ ሁሉንም የማሳያችሁ እና እስከፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ መልካም ቆይታ እሺ ውድ ተመልካቾች አሁን ዘይቱን ለመስራት የሚያስፈልገን ይሄ የምትመለከቱት አንድ ኮፕ ሙሉ የወይራ ዘይት ነው ማለት ነው እኔ የምሰራው በወይራ ዘይት ነው እናንተ በኮኮናትም ሊሆን ይችላል በመትፈልጉት በመግብ ዘይት መስራት ትችላላችሁ ይሄ ደግሞ የምትመለከቱት ዝንጅብል ነው እርጥቡን ዝንጅብል መጠቀም ትችላላችሁ ወይም ደግሞ እዚህ ጋር እንደምትመለከቱት ዱቄቱን መጠቀም ትችላላችሁ ማለት ነው ዱቄቱን ማለኝ እኔ ጋር ዱቄቱን ነው የምጠቀመው እኔ ለዛሬ በፊተኛው ቪዲዮ ላይ እርጥቡን ሰርቼላችሁ ነበር እሱን ከፈልጋችሁ ማየት ወደ ታች ቪዲዮ አለላችሁ እናንተ ምርጥውንም ቢሆን አሁን መጠቀም ቻላላችሁ ግሬ የለም ከዛ በተጨማሪ በሶስተኛ ደረጃ ይሄ ደግሞ የምትመለከቱት ሮዝመሪ ነው ሮዝመሪ ይሄ ማለት ነው ፈጭቸው ነው እኔ ፈጭቼ ስላስቀመጥኩት ነው ሮዝመሪ ቅጠል እርጥቡንም ካገኛችሁ ምንም ችግር የለውም ከሌላችሁ ልክ እንደኔ እንደዚህ በመግዛት ሱቅ ላይ መጠቀም ቻላላችሁ ማለት ነው ከዛም በተጨማሪ ደግሞ በሶስተኛ ደረጃ ቆርንፉድ ያስፈልገናል ቆርንፉድ የተፈጨ ነው ቆርንፉድም የምጠቀም ተመልካቾቼ ይሄንን የማደርግበት ምክንያት ተውሎ እንደጨርስ በሚለው ነው እንጂ ምንም ችግር የለውም ያንኛውን ብጠቀም እሺ ተመልካቾች አሁን እንግዲህ እናዘጋጃለን እንዴት እንደምንሰራው ላሳያችሁ በመጀመሪያ አንድ መጥበሻ አዘጋጃለሁ ማለት ነው የምትመለከቱት እሺ ከዛ የምጠቀማቸውን ወይም ደግሞ ለዘይቱ የሚያስፈልጉኝን ነገሮች በሙሉ እየለካሁኝ በማንኪያ ወደ መጥበሻው የሚጨመር ይሆናልኝ ሁለት ማንኪያ ዝንጅብል ያስፈልገኛል ሁለት ማንኪያ የተፈጨ ዝንጅብል ዱቄት ከዛ አሁን ደግሞ አንድ ማንኪያ ከግማሽ የሚሆን የተፈጨ ቆርንፉድ እሺ ተመልካቾቼ የነረ ሌላ ጊዜ ስለሚጠቅመኝ አስቀምጣዋለሁኝ ማለት ነው ካሁን ደግሞ ሮዝመሪውን ጨምራለሁኝ እንደምትመረከት አንድ ማንኪያ ያለኝን ሁሉ እንጠቀማለሁ ሲጀምር ሁለት ማንኪያ የሚሞላ ያክል ነው የፈጨውተኝ ቀዋን ያው ዘይቱን ሰርቼ ስጨርስ በዚህ ሙሉ ነው የሚያክል ማለት ነው እሺ ተመልካች ብቻ የወይራ ዘይት እጨምራለሁ አሁን አንድ ኮፕ ሙሉ ነው የጨመርኩት እኔ በነገራችን ላይ ለብዙ ቀን ይሆናልኝ ይሄ ለአንድ ጊዜ ብቻ አይደለም ከሁለት ለሶስት ጊዜ በላይ ይሆናልኝ ተመልካቾቼ እንደዚህ አርጌ በደንብ ካዋሃድኩት በኋላ እሳት ላይ ጥደዋለሁ እሳቱን ቀነስ በማድረግ በእርጋታ እንዲበስል አድርጋለሁ ማለት ነው ዘይትና ሶስ ከሚወጣ ድረስ እሺ ተመልካቾቼ አሁን እንደምትመለከቱት እሳት ላይ ጥጄው እየፈላ ነው እንደምትመለከቱት አሁን ይሄን ይመስላል ገና እየፈለናል በሰለም ዘይቱንም ጨምቋለ ወጣልንም የምንፈልገውን አይነት ውጤት አልሰጠንም እንዳያችሁት የወይራ ዘይቱን ስጨምረው በጣም ቀጠን ያለ ነበር በኋላ ላይ ምን ያክል እንደሚወፍር ታዩታላችሁ ማለት ነው ምክንያቱም እነዚህ ነገሮች ወደ ውስጡ ይስብና ዘይታችን በጣም ወፍራም ይሆንልናል ማለት ነው ተመልካቾቼ ቢያንስ እስከ 5 ደቂቃ ድረስ በደንብ አድርገን ለእናንተ ከተከው አለብን ማለት ነው እሺ ከትንሽ ደቂቃዎች በኋላ ይሄን ይመስላልኝ በደንብ ሲፈላ ቆይቷልኝ አቆይቻለሁኝ ተመልካቾቼ አሁን ላይ ይበቃዋል የማወጣበት ሰዓት ይሆናል ይማት ነው ማጥለያ ንጹህ ጨርቅ ወይም ደግሞ የሻይ ማጥለያም ካላችሁ በምትፈልጉት መንገድ ማጥለል ትችላላችሁ በነገራችን ላይ ካወጣሁት በኋላ ለትንሽ ደቂቃ ያክል አቆይቻለሁ ምክንያቱም መቀዝቀዝ ስላለበት ማለት ነው ቀዝቀዝ እንዲልልኝ ስለፈለኩኝ ትንሽ አቆይቻለሁ እንዳያችሁትኝ ጥልል ያለው እዚህ አካባቢ ያለውን ዘይት አሳያችኋለሁ ጥልል ብሏል ብቻውን ዘይቱ ማለት ነው ይሄ እንደምታዩት ትንሽ
በደንብ ሲቀዘቅዝ ደግሞ ዘይቱ ብቻውን ጥልል ይላልኝ። ተመልካቾች አሁን ሁለቱን ለይና ከዛ አስቀምጣለሁ። እየተቀበው ሁሉ ነው የማሳያችሁ። እንደምትመለከቱት ወደዚህ በማጥላያ ሌሎችን ነገር በመቀባ ሰዓት እንዳያስቸግር እነዚህን አስቀራለሁ። በነገር እንደዚህ እንዳለ ማስቀመጥ ይችላልላችሁ። በቃ ለተጣጣው ስትሉ ማጥለል ይችላልላችሁ። እኔ ግን እንደዚህ አርጌ ነው ማስቀመጥ የምፈልገው። እንዳያችሁት ተመልካቾች አጥለዬ ጨርሻለሁኝ። አሁን ወደ እቃው እገለብጣለሁ ማለት ነው። ይሄ የምትመለከቱት በጣም ብዙ አይደለም፣ በእቃው ብቻ ነው ልክ የሚሆነው። እዚህ ጋር የምትመለከቱን ሞልቼ አስቀምጠዋለሁ። ተመልካቾች ትንሽ ቀዝቀዝ ከሚል ቆይቻለሁ። ከዛም በኋላ ትንሽ ያው ምተኮስ እንዳለ ነው፣ ገና በደንብ አልቀዘቀዘም። እዚህ ጋር ስታዩት ውሃ ነው የሚመስለው፣ ነገር ግን ይህ ዘይት ነው። እሺ ተመልካቾች የተረፈኝ ትንሽ አለ፣ እሱነን በመቀቢያው እቃ አስቀምጠዋለሁ ማለት ነው። መቀቢያ አለኝ እቃው፣ ይሄንን በእቃው ገለብጣለሁኝ። ተመልካቾቼ እንደምትመለከቱኝ አሁን ጨርሻለሁኝ። አሰራሩ ይሄን ይመስላል። በቀላል መንገድ ነው የምንሰራው። በአሪፍ መንገድ ቤታችን አዘጋጅተን ጸጉራችን እንዳይነቃቀልብን፣ በቶሎ እንዲያድግልን፣ እንዲሁም ደግሞ ለተለያየ እንዲጠቅመን ያደርጋል ማለት ነው። አሁን እየተቀባውም ሁሉ ነገር የማሳያችሁ ይሆናል። አብራችሁን ቆዩ። እሺ ውድ ተመልካቾች ከእናንተ ጋር የሰራሁት ዘይት ይሄን ይመስላልኝ ማለት ነው። እጅግ በጣም ቆንጆ ነው፣ ለጸጉራችን ብዛትን በጣም ነው የጠቅመን። ተመልካቾች አሁን እንደምትመለከቱ ይህን ጸጉር እንደዚህ ብዬ የመጣሁበት የራሴን የሆነ ምክንያት አለኝ ማለት ነው። እሱ ጸጉሬ ቁጥርጥር ተሰርቼው ነበረ ማለት ነው። ቁጥርጥር ተሰርቼ ስፈታው ይሄን ይመስላልኝ። ለማበጠር እጅግ በጣም የሚከብድ ነው የሚመስላችሁ ስታዩት፣ ነገር ግን ቅባቱ ከቀባው በኋላ እንዴት በቀላል መንገድ ማበጠር እንደምችለው ሁሉ የምታይት ይሆናል ማለት ነው። ቁጥርጥር ተሰርቼ ፈትቼዋለሁ። በነገራችን ላይ ቁጥርጥር ስሬትን ያልወድም፣ ግን ጸጉሬ ትንሽ ከስራ ጋር ልመቼ ብሎ ስለነበረ እንዳይሰባበርብኝ ለዛም ነው የተሰራሁት ማለት ነው። ቁጥርጥር መሰረት ለጸጉር በጣም ነው የሚጠቅም፣ ግን እኔ ጸጉር ስሬቱን መፍታት እጅግ በጣም ስለሚከብደኝ እና ብዙ ጊዜ ስሬት አለመድኩም፣ ስለዚህ ከሁለት ብቻ ስለምጎነጉ ነው በምሰራ ሰዓት በጣም ነው የሚያመኝ ማለት ነው። ለዛም አልሰራም እኔ ስሬት ብዙ ጊዜ፣ ግን ያው ሲስተር ስላለች እሷ ሰርታኝ ተሰርቻለሁ ቁጥርጥር ማለት ነው። አሁን ስፈተው ይሄን ይመስላል እንደምትመለከቱት። አሁን ቅባቱን እቀባዋለሁ ማለት ነው። በነገራችን ላይ ተርፎኝ እዚህ ጋር ትንሽ አስቀምጫለሁ፣ የምትመለከቱትኝ መቀቢያው ማለት ነው። ይሄ ትንሽ አለ በቂ ስላልሆነ ከዚህኛው እንዳያችሁትኝ ወፈር ያለ ነው። ለፀጉራችን ልስላሴ ሁሉ በጣም ነው የሚጠቅመን ማለት ነው። ከስር ከተደፋብኝም እቃ አስቀምጫለሁኝ ማለት ነው። እንደምትመለከቱት ይሄ ዘይት ለብዙ ቀን ይሆነኛል ተመልካቾቼ፣ አስቀምጠዋለሁኝ ማለት ነው። እዚሁ ስለማስቀምጠው አሁን የምትመለከቱት ይሄ እቀባለሁኝ ማለት ነው። ይቅርታ ይሄ እንደምትመለከቱት ለመቃብ እጅግ በጣም አመቺ ነው። ሰውነቱ ስለነካብኝ ማለት ነው። ተመልካቾች አሁን ወደ መቀባት ስገባ እንዳይረዝምባችሁ እጅግ በጣም ስፒዱ ስለማፈጥ ነው። አሁን መጀመሪያ ላይ በደንብ አስረዳችኋለሁ። እንደምትመለከቱት አሁን ፀጉር ይሄን ይመስላል። ስለዚህ እንደዚህ አድርጌ ብቀባው ለማበጠር እጅግ በጣም ነው የሚከብድ። ማበጠሪያ ይሄ ነው ያለኝ። አንደኛው ይሄ ሰፊ ነው፣ ይሄኛው ጠባብ ነው ማለት ነው። ይሄኛው መጀመሪያ ላይ የማፍታታበት ነው ማለት ነው። ከዛ ይሄኛው ደግሞ መጨረሻ ላይ ከጨረስኩኝ በኋላ የማበጠርበት ነው። ሌላም አለ፣ ሁለቱም ተመሳሳይ ነው ማለት ነው። እሺ አሁን ፀጉሬን እንደዛ እንዲሆንልኝ የግዴታ ከአራት መክፈል ይኖርብኛል ማለት ነው። ፀጉሬ መጀመሪያ ከሁለት ከፍላለሁ፣ ከዛም ደግሞ ይሄንን ለብቻ ከሁለት ይሄን ከሁለት አድርጌ ከአራት አድርገውና በመቀባ ሰዓት የፊቱን ለማበጠርም ዘይቱንም ለመቀባትም ይሆንናል ማለት ነው። ምክንያቱም ዘይት በምንቀባ ሰዓት ይሄንን ጫፉን ብቻ አይደለም መቀባት ያለብን፣ እንዲሁም ደግሞ ውስጡን ብቻ አይደለም። ስለዚህ ቆዳችንን በደንብ መቀባት ይኖርበታል፣ ፀጉራችንም፣ ጫፉንም፣ ሁሉንም። በነገራችን ላይ ብዙዎቻችሁ ጫፉ የእናንተ መንታ የሆነባችሁ ሰዎች አላችሁ። እኔ ጫፊ መንታ እንዴት እንዳልሆነ አላሳያችሁ። እንደምትመለከቱት እንግዲህ ጫፉ መንታ አይደለም ማለት ነው። ሁለት ሁለት አያወጣባችሁም። ሁለት ሁለት የሚያወጣብን ወይም ደግሞ በምናበጠር ሰዓት በጣም የሚረክፍብን ቅባት ሲያንሰው ነው ማለት ነው። ብዙ ጊዜ ቅባት ሲያንሰው አላበጠረው ስንል ወይም ደግሞ እንክብካቤ አላደርግበት በምንል ሰዓት ፀጉራችን መንታ ያወጣል። በብዛት ግን ቅባት ሲያንሰው እና አላበጠረው ስንል እንደዛ የሚሆንበት ምክንያት ማለት ነው። እሺ ተመልካቾች አሁን ወደ አቀባቡ እንሄዳለን። አብረን ቆይ